ሁለተኛውን የፀጉር ስታይል ደግሞ እንጀምራለን። 3 ቀን ወይ 4ኛ ቀን ሲሞላው ካሰካችን ሲያረጅ ካልቆሸሸ ፀጉራችን ያው በ4 ቀን ላይ ቆሸሽ ይችላል። የፊት ስታይል የመሃል ስታይል ቀየረን ፀጉራችንን ከፍ አድርገን አስይዘን የሚያምር ስታይል መፍጠር እንችላለን። እሱን ነው ማሳያችሁ። ያው እንደምታዩት መሃል ላይ ግንባራችን ላይ እንከፍለዋለን። ወፈር ብናደርገው ጥሩ ነው፣ ምክንያቱም ትዊስት ለማድረግ ነው። 2 ትዊስት ነው የምሰራው። ትዊስት በሁለት አይነት መንገድ መስራት እንችላለን። አንደኛው በፍሪዝ ፀጉራችን ላይ በጄል አድርገን ጄል እየቀባ መስራት እንችላለን። ይሄንን ደግሞ ካስክም ሆነ ስትሬትም ከሆነ ፀጉራችን ምንም ችግር የለውም ይሆናል። ምክንያቱም የሚያስፈልገው ቫን ብቻ ነው። በሽቦ ጥብቅ አድርገን ካስያዝ ነው ምንም ችግር የለውም። ፀጉራችን እንደዚህ ከለሰለሰ በኋላ ይሄው እንደምታዩት ምንም የተቀባውት ነገር የለም። ጄልም አላረግበትም፣ ምክንያቱም በቀላሉ አድርጌ ለአንድ ቀን የሚሆን ነው ማስይዘው። ነገ መስራት እችላለሁ ጠዋት፣ ቀላል ስለሆነ ጊዜ አይፈጅም። እቺ እንደዚህ ካረኳት በኋላ ቫን አምጥቼ አንድ ቫን አስገባበታለሁ። በላስቲክ ማስያዝ እንችላለን ጥብቅ አድርገን። ከፊት እንጀምርና መጠቅለል ነው። ትዊስት ከሳች ያለውን በደንብ ግጥም አድርገን እንይዘዋለን። ያው ትዊስት አሰራር ነው ታውቁታላችሁ፣ ብዙ ያውቃሉ ብዬ ገምታለሁ። እቺን እንዲከተቀልናት በኋላ ቫን እናረግበታለን። እዚህ ጋር አንድ ሽቦ እናስገባለን። በመቀጠል ሁለቱን አንድ ላይ እናረጋቸዋለን። አሁን ማመጣው 3ኛ ሽቦ ነው የማደርገው። ሁለቱን አንድ ላይ አድርጌ አጣበቅኳቸው ማለት ነው። እንዳይፈታ አይፈታም። አሁን ከዚህ በኋላ የፊታችንን እንደፈለግን አድርገን ማስተኛት እንችላለን። ለፊታችን ከፈለገን ለቤቢ ሄራችን ጄል መጠቀም እንችላለን። እኔ ምንም አላረግበትም፣ ዝም ብዬ ነው ማስተኛው። ከኋላ ያለውን ወደ ላይ ስብስብ አድርጌ አምጥቼ አንድ ላይ እዚህ ጋር በፖኒተር ማስያዝ እንችላለን፣ በዶናቱ ማስያዝ እንችላለን ከፍ አድርገን። እኔ ግን በዚች በጥርስ ባላት ሽቦ በዚች ነው ማስይዘው። እንደፈለግነው አድርገን መጠቀም እንችላለን። ዋናው ጫፉ ነው። ጫፉ ከርን ስለነበረ ተሰብስቦ ሲመጣ ወደዚህ ዞርና ያው ጫፉን እዚሽ ጋር በደንብ ጥምለል ሳናረገው ሰፋ አድርገን ማለት ነው። ትንሽ ቡፍ እንዲልልን እዚሽ ጋር እንዲያደርገን ከታች በነበረው ሽቦ እዛው ላይ ሲይዟለሁ። በቃ አለቀ ማለት ነው። ቀላል የሆነች አያያዝ ነች እቺ። ምንም አለፈውም። ያው በ1 ደቂቃ ውስጥ ነው ያለቀችው። እንዲያድርገን መውጣት እንችላለን። እሺ ቪዲዮ ስለተከታተላችሁ በጣም አድርጌ አመሰግናለሁ። ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ቪዲዮን ከወደዳችሁት ላይክ፣ ሼር አድርጉልኝ። ኮሜንት ማድረጋችሁንም እንዳትረሱ። በጣም አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን። መልካም ጊዜ